Shalom. ይህ በተልእኮ ለትውልድ ዓለም አቀፍ አገልግሎት እየተዘጋጀ የሚቀርብላችሁ The Ancient Wisdom የተሰኘው የቴሌቪዥን ፕሮግራማችን። በዚህ የቴሌቪዥን ፕሮግራማችን ታውቃላችሁ የአባቶቻችንን መንገድ እንከተል በሚል ስለ አባቶቻችን መንገድ እያወራውላችሁ ነበር። ዛሬ ደግሞ ካቆምኩበት ከአብርሃም እምነት ጋር የተያያዘውን የሕይወት ስርዓት እያየን ነበር ያቆምነው። Abraham and Debe Emnet, Yexaber Mengist Warasa, Selezi, Besiga Abraham Zer Yohona Sihon, Wainem Sel Abraham Tariki and Melk Sihon, Yabraham and Mengere Mikatel, Ersu Yabraham, Legidna Yemnet, Yabraham or Rashnobel and Tamel Katana. እንግዲ ዛሬ አባቶቻችን ደግሞ ስለሚከተሏቸው መንገዶች እንድንከተል መጽሐፍ ቅዱስ የሚያዘንን መንገዶች እናያለን። እነኚህ መንገዶችም የጸጋው ቃልን እውነት የሚከተሉ እነርሱ የአብርሃም ልጆች እንደሆኑ መጽሐፍ ይናገራል። እስኪ እንሂድና ርስታችንን እንመልከት። በኤፌሶን መጽሐፍ ምዕራፍ 1 ላይ በቅዱሳን ዘንድ ርስት መካፈል ስለሚሆንልን ስለዚህ መንገድ አብሩ ጳውሎስ እንዲህ ብሎ ይናገራል። ምራፍ 1 ቁጥር 16 ስለናንተ ያመሰገንኩ ስጸልይ ስለናንተ ማሳሰብን አልተው የክብር አባት ሃሌሉያ የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እንለምናለን። ጳውሎስ የሚለምነው ለምናስሙ ጳውሎስ እንዲህ ብሎ ለመነ እርሱን የማወቅ እግዚአብሔርን የመለማመድ የማወቅ እርሱን የማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እግዚአብሔር የጥበብና የመገለጥ መንፈስ ይሰጣችሁ ዘንድ ስለ እርሱ ዕውቀት ስለ እርሱ ማንነት ስታውቁ ማለት ነው። እርሱን እንዴት አርጌ ነው ማውቀው? ምንስ ነው ማገኘው? እርሱን በማውቀው ውስጥ ስትሉ እንዲላል ቁጥር 18 ይህም የልቦናቹ አይኖች ሲበሩ የመጥራቱ ተስፋ እንዲሁም በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጠው የኃይሉ ታላቅነት ይላል። የመጥራቱ ተስፋ እግዚአብሔር ለምን ጠራችሁ? በወንጌላችን ለምንድን ነው እግዚአብሔር ወደ መንግስቱ እንድትመጡ የፈለገው? ከሱ ጋር እንድትተባበሩ የፈለገው? ምን እንድታገኙ ፈልጎ ነው እግዚአብሔር ያለው? ያለው እግዚአብሔር በቅዱሳን መካከል ርስትን ታገኙ ዘንድ የቅዱሳን ክብር ርስት። ወገኖቼ የቅዱሳን ርስት ተቀድሰን ነው የምናገኘው። የቅዱሳን ርስት ጻድቃን ነው የምናገኘው። የጻድቃን መንገድ እነርሱን ይዘው የመጡትን መልካም የምስራች ተቀብለን የምናገኘው። መጽሐፍ ቅዱስ እንደዚህ ይላል ሲናገር ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ይላል። እስኪ ተመልከቱት። ጻድቁን ስትቀበሉ ምን ትቀበላላችሁ? ለምሳሌ ጻድቃን ብለን የምንጠራቸውን ሐዋርያትን ምሳሌ አድርጌ ልስጣችሁ። ሐዋርያትን ስትቀበሉ ምንድነው የምትቀበሉት? ኢየሱስ ክርስቶስ ሐዋርያትን ወደ ዓለም ላካቸው። ከዛ ሐዋርያት መጡና በራችንን አንኳኩ። ሰላም ለዚህ ቤት ይሁን አሉ። ሰላማቸውን ብትቀበሉ እዛ ቤት መጥተው የሚነግሯችሁን ትንቢታዊ ቃል የሚነግሯችሁን የወንጌል የምስራች ብትቀበሉ ያን ጊዜ የነሱን ዋጋ ታገኛላችሁ። ምን ማለት ነው? የነሱን ዋጋ ታገኛላችሁ። እነሱ ያገኙትን እናንተም ታገኛላችሁ። ለምን? እነርሱ ያመኑትን ሲነግሯችሁ እናንተም ከነርሱ ጋር አምናችኋላ። እስኪ ዮሐንስ የሚለንን እንስማው። የዮሐንስ መልእክት ምዕራፍ 1 አንደኛ ዮሐንስ መልእክት ምዕራፍ 1 ዮሐንስ ምን ይዞልን መጣና አንኳክቶ ርስትን ከርሱ ጋር እንድንካፈል አረገን? እስኪ ላሳያችሁ። ቁጥር 1 ስለ ህይወት ቃል ከመጀመሪያ የነበረውንና የሰማነውን ባይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራለን። ህይወትም ተገለጠ አይተንማል እንመሰክራለን። ሃሌሉያ። እዩት ዮሐንስ እንዴት እንደሚናገር። እኔ ያየሁት ይላል ዮሐንስ የዳሰስኩት ሃሌሉያ የሰማሁትን የነበርኩበትን ህይወት እናወራላችኋለን አወራላችኋለሁ አለ። ይህንን ሲያወራልን ዮሐንስ ታዲያ መርሳት የሌለባችሁ እውነት አለ። እንደዚህ ብሎ ይናገራል ከአብ ዘንድ የነበረውን ለእኛ የተገለጠውን የዘላለም ህይወት እናወራላችኋለን
ቀጥሉ እስኪ ደስ ይላል እናንተ ደግሞ አሁን እየሰማችሁኝ ያላችሁት ከነ ዮሐንስ ጋር ህብረት ማረግ መፈልጉት ባለፈው ሳምንት ስለና አብርሃም እምነት ህብረት ተናግሬ ነበር ከነ ዮሐንስ ጋር ህብረት ማረግ መፈልጉ ከነ ዮሐንስ ጋር መስማማት ርስት ማውረስ መትፈልጉ እናንተ ደግሞ ይላል መጽሐፍ ሲናገር እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነው ለእናንተ ደግሞ እናወራላችኋለን እኛ ያየነው የሰማነው ዮሐንስ ማለት ነው ሐዋርያው ዮሐንስ ያየው የዳሰሰው ወደ ደረቱ ጠጋ ብሎ አሳልፎ የሚሰጥ ማን ነው ብሎ የጠየቀው ያንን የዳሰሰውን ኢየሱስን ያንን የዳሰሰውን የእግዚአብሔር ልጅ የተቤዠውን ከሙታን ተነስተው ያየውን ከሙታን ተነስተው ወደ ሰማይ ሲሄድ የተገለጠለትን እሱም ብቻ አይደለም ዳግመኛ ሲመጣ የዮሐንስ ራይን ያየውን ርስታችንን መንግስተ ሰማይን ያየውን መላእክትን ሰራዊቱን ኪሩቤሎችን ዙፋኑን ክብሩን ምን ያላየው ነገር አለ ዮሐንስ ምን ብዬ ልንገራችሁ በቃል ተርከው የሚደንቅ ነገርን በዮሐንስ ራይ መጽሐፍ ላይ የዓለምን ፍጻሜ ያየውን ኢየሱስ እንኳን ስለ ዮሐንስ ሲናገር ምን አለ የእግዚአብሔር መንግስት በኃይል ስትመጣ የሚያዩ ሰዎች ሞትን የማይቀምሱ በዚያ አሉ አለ ስለዚህ ዮሐንስ የእግዚአብሔር መንግስት በዮሐንስ ራይ ላይ ኢየሱስ በአንባ ፈረስ ተቀምጦ ዳግመኛ ሲመጣ ሰማይና ምድር ሲያልፉ እንደ መጋረጃ ተጠቅለለው ሲሄዱ አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ سنቀበል በራይ ያየው ዮሐንስ ሳይሞት በቤተ ክርስቲያን ታሪክ እንዲባላል የፈላ ዘይት ውስጥ ከተውት ዮሐንስ አልሞተም ለምን መጽሐፍ ተነግሮለታል ስለ እርሱ እንዲህ የሚል ነው ተነገረለት ሞትን የማይቀምሱ አሉ የእግዚአብሔር መንግስት በኃይል ስትመጣ እስኪያዩ ድረስ የሚል አዎ እውነት ላችኋለሁ ከዛ ዮሐንስ ጋር ህብረት ማረግ ቢፈልጋለ እንደ ዮሐንስ መሆን የሚፈልግ ዮሐንስን ይቀበለው ነገር ግን ዮሐንስን አይደለም የሚቀበለው ዮሐንስን አይደለም የሚያምነው ዮሐንስ ምን ይዞልን መጣ ስለ ህይወት ቃል የሰማነውን ያየነውን የተቀበልነውን እናወራላችኋለን የዮሐንስን መልእክት ተቀበሉ የዮሐንስን የምስራች ተቀበሉ የዮሐንስን ወንጌል ተቀበሉ እርሱም ይሄ ነው እንዲላል ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ደስታችሁ እንዲፈጸም ይህንን እንጽፍላችኋለን ዮሐንስ የሚመሰክርልን አባትንና ልጅን ነው እርሱን ብትቀበሉ ክርስቶስን ዮሐንስ የሚሰብከውን ኢየሱስን ብትቀበሉ በኢየሱስ ብታምኑ በእርግጥ ላችኋለሁ ከዮሐንስ ጋር ህብረት ይኖራችኋል ከዮሐንስ ጋር በአንድ ላይ በሰማይ መንግስት ትኖራላችሁ እውነት ልንገራችሁ የዮሐንስ ወንጌል ምዕራፍ 20 ላይ ዮሐንስ የሚናገረውን ምስጢር እንዲብዬ የዮሐንስን መልእክት ከመቀበል ጋር አያይዤ ልንገራችሁ ምዕራፍ 20 የዮሐንስ ወንጌል ቁጥር 30 ኢየሱስ በዚህ መጽሐፍ ያልተጻፉ ሌላ ብዙ ምልክት በደቀ መዛሙርት ፊት አደረገ ነገር ግን ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህንን ተጽፏል ዮሐንስ የጻፈው መልእክት ሌላ ነገር አይደለም ዮሐንስ የጻፈው መልእክት አንድና አንድ ነገር ብቻ ነው ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት እንዲሆንላችሁ ዮሐንስ መልእክቱን ጽፎላችኋል ያባቶቻችሁን መንገድ ተከተሉ የሚል ትምርት ነው ያስተማርኩ ያለሁት ስለዚህ ዮሐንስ በሄደበት መንገድ ዮሐንስ በሰራው ስራ ዮሐንስ በሰበከው ወንጌል ማመን ስትችሉ ከዮሐንስ ጋር እስትን ተቀበላላችሁ ከዮሐንስ ጋር በእምነት አብራችሁ ትኖራላችሁ ዮሐንስ በተቀበለው ዮሐንስ ሲመጣ ባየው ዮሐንስ ከዙፋኑ የሚወጣ ወንዝን በጠጣበት ዛፉን ፍሬውን የበላበት ያንን የእግዚአብሔር መንግስት አብራችሁ ትወርሳላችሁ ዮሐንስን ብትቀበሉ ዮሐንስን እንግዲህ መቀበል የምትችሉት በአንድ መንገድ ነው እርሱ የሰበከውን ብትቀበሉ
ታምኑ ነው ኢየሱስ ያለው ይሄንን ነው የምትሰብኩትን ወንጌል ባይቀበሏችሁ የምትሰብኩትን የምስራች ይሄንን እኛ የጻፍንላችሁን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለው ባትቀበሉ ግን ሰላማችሁ ወደ እነሱ ይመለሳል የነሱን ዋጋ አታገኙ ኢየሱስ አለ እናንተን የጣለ እኔን ይጥላል እኔን የጣለ የላከኝን ይጥላል አለ ወገኖቼ እንግዲህ አባቶቻችን የሰጡንን ቃል የሰበኩልንን ይሄንን የእውነት ወንጌል በነጥል በእርግጥ ከጀርባቸው ክርስቶስ አለ ከክርስቶስ ጀርባ ኤልሻዳይ የሆነው ኤሎሂም አባታችን አለ ባባ ኤሎሂ ብለን የምንጠራው የሁሉ አባትና አምላክ ምንጭ የሆነው እርሱ አለ እርሱን ብትጥሉ ደግሞ በእሳት ባህር ትገባላችሁ በእርግጥ ነግራችኋለሁ በመካከለኛ እጅ ለእናንተ እግዚአብሔር ዘወትር እነኚህን አባቶች የላከው ምክንያቱ አንድ ነው በእነርሱ እጅ የተላከውን ወንጌል እንድትቀበሉ እስኪ አንድ ቃል ጳውሎስ እንዴት አርጎ የተለየ ምስጢራዊ የወንጌል ኃይልን እንደላከልን እንመልከት ሁለተኛ ቆሮንቶስ ምዕራፍ 5 ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው የሆነው ሁሉ አለ ጳውሎስ ሁሉ በክርስቶስ ሆኖ ዓለምን ከራሱ ጋር ያስታረቀው እኛንም የማስታረቅ አገልግሎት የሰጠን እግዚአብሔር ነው አለ ቀጠለ እንደዚህ አለ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር እስኪ ተመልከቱት እግዚአብሔር የኃጢአታችንን ዋጋ ማንኛውንም በደል በሽታችንን ርግማናችንን በኢየሱስ ክርስቶስ መስቀል በኩል አድርጎ ዋጋውን ከፈለው በሌላ ማርያ ሌላ መዳኛ የለም የመበጀት ምስጢር አድርጎ እግዚአብሔር ክርስቶስን ከፈለው ያ ግን የተከፈለው ክርስቶስ ቀጥሎ ምን ሆነ እንዴ በየለንገራችሁ ክርስቶስ በየቀኑ የሞታ አይከፈልም ክርስቶስ በየቀኑ በመስቀል ላይ አይሰቀልም አንድ ጊዜ ያለ ኃጢአት በመነሳት ከሞት የተበጀሙን ሥራ ሰርቶ ጨርሷል ከዛ በኋላስ የሚመጡት ትውልዶችስ ከዛ በኋላማ እንደዚህ ሆነ ወንጌልን በጃቸው አስይዞ ሂዱ ለዓለም ሁሉ የምስራቹን ስበኩላቸው አለ ሃሌሉያ እግዚአብሔር ይመስገን እንደዚህ ይላል መጽሐፋችን ስሙት ምን እንደሚል ዓለምን ከራሱ ጋር ያስታርቅ ነበር በደላቸውን አይቆጥርባቸው ነበር ይላል እንግዲህ አዲስ ኪዳን ነው በደላችሁ አይቆጠርም ነገር ግን በደላችሁ የማይቆጠረው በመስቀል ላይ በፈሰሰው ደም ካመናችሁ ነው ይህ እምነት እንዲኖራችሁ እግዚአብሔር በእምነታችሁና በተከፈለላችሁ ዋጋ መሃል ቅዱሳንን አባቶቻችሁን ላከላችሁ እነኚህ ቅዱሳንና አባቶች ምን አደረጉ ጳውሎስ እንዲህ ብሎ ተናገረ ዓለምን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር በእኛ የማስታረቅ ቃል አኖረ እንግዲህ በሐዋርያት ውስጥ ምንን አስቀምጦ ነው የላከው በደላችሁ የማይቆጠረው ከእግዚአብሔር ጋር የታረቃችሁበትን ይህንን የምስራች በሐዋርያት ውስጥ አኑሮ እግዚአብሔር ላከ ዛሬ ደግሞ በዚህ መጽሐፍ ያለውን እውነት እኔ የነገርኳችሁ ነው ይህንን ቃል በእኔ አንደበት አኑሮ እንድትታረቁ እግዚአብሔር ወንጌላችን ይለምናችኋል ከአባቶቻችን ጋር ርስትን እንድትወርሱ ከአባቶቻችን ጋር የእውነትን ቃል እንድትቀበሉና አርነት እንድትወጡ እግዚአብሔር የማስታረቅን ቃል በእኛ ኖረ ይላል ጳውሎስ ሲመጣ እንግዲህ ታውቃላችሁ ጳውሎስ አሳዳጅ ነበረ ጌታ ተገለጠለት ወንጌልን ይዞ ጳውሎስ ወደ አሕዛብ ሁሉ ሄደ ወደ አሕዛብ ሁሉ በሄደ ጊዜ ጳውሎስ አንድ ነገር ነው ያለው የሰበከልን ወንጌል እስኪ ምን አይነት ወንጌል ነው ጳውሎስ የሰበከው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1ን ተመልከቱ የጳውሎስ ወንጌል ይሄ ነው ወንድሞች ሆይ
የሰበክንላችሁ ደግሞም የተቀበላችሁት የሰበክንላችሁ ደግሞም የተቀበላችሁት በእርሱም ደግሞ የቆማችሁበት ይቀጥላል በእርሱም ደግሞ የምትድኑበት ጳውሎስ እርግጠኛው ነው ለቆሮንቶስ ሰዎች ይነግራቸዋል ወንድሞች ሆይ የሰበክንላችሁ ደግሞም የተቀበላችሁት በእርሱም ደግሞ የቆማችሁበት ያም ብቻ አይደለም በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ ወንጌል አሳስባችኋለሁ እስኪ እነን ወንጌል ንገረን እንደዚህ ላል ጳውሎስ ሲናገር ወንጌል አሳስባችኋለሁ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበክንላችሁ አሳስባችኋለሁ በከንቱ ካልሆነ ያመናችሁት ዝም ብላችሁ ኦ አምነናል የአብርሃም ልጆች ነን ኦ በቃኛ ሃይማኖት አለን ኦ እኛም ክርስቲያን ነን ምናምን እንደዚህ በከንቱ ውጤት አልባ በሆነ ማረጋገጫ በሌለው ስርዓት ካልሆነ ያመናችሁት በእውነት ካመናችሁ በምን ቃል እንደሰበክንላችሁ አስታውሱ በተረት አይደለም የተሰበከላችሁ የተሰበከላችሁ በአንድና በአንድ ቃል ነው እኔም ደግሞ የተቀበልኩትን አለ ጳውሎስ ከጌታ ተመረ ያለው ይላል ገላትያ ላይ ከሰው አልተማርኩትም ይላል ወንጌልን ጳውሎስ ክርስቶስ ነው ያስተማረኝ ይላል ከክርስቶስ የተቀበለው ወንጌል ጳውሎስ ሲነግረን እኔም ደግሞ የተቀበልኩትን ቁጥር 3 ከሁሉ በፊት አሳልፌ ሰጠኋችሁ ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ ይላል ጳውሎስ ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ መጽሐፍ እንደሚል በሶስተኛው ቀን ከሙታን ተነሳ ሌላ ወንጌል የለም ማለት ነው አንድ ነው ወንጌል እርሱም ከአባቶቻችን የተቀበልነው ወንጌል እንደዚህ የሚል ነው ክርስቶስ ስለ ኃጢአተኞች ስለ ኃጢአት ሞተ ክርስቶስ ለአንተ ነው ዋጋ የከፈለው ኃጢአተኛውን አንተን ለመበሸት እርሱ ነው ወንጌላችን የመስቀሉ ቃል ነው ወንጌላችን ሌላ ወንጌል የለንም የመስቀሉ ድምጽ ነው ወንጌላችን ወንጌላችን ከአባቶቻችን የሰማነው አንድ ነገር ነው ቢጠቀለል ሁሉ የያዘው ክርስቶስ ስለ ኃጢአታችን ሞተ በሶስተኛውም ቀን ከሙታን ተነሳ ሃሌሉያ ኢየሱስ ጌታ እንደሆነ በልባምነ ከሙታን እንደተነሳ በአፍ ብትመሰክር ትድናለህ ትጸድቃለህ አለ ጳውሎስ ሌላ ነገር አያስፈልግም አሁን ከኔ ጋራ ኢየሱስ ጌታ እንደሆነ ከሙታን እንደተነሳ በልባምነ በአፍ መስክረ ትድናለህ ትጸድቃለህ ድንገት አንዳንዶቻችን ጳውሎስን መቀበል ማለት ራሱ ጳውሎስን መቀበል ከመሰለን ተሳስተናል ራሱ ጳውሎስን አንቀበልም ምክንያቱም ጳውሎስ የሚሰብከውን የእግዚአብሔር ልጅ በጳውሎስ ውስጥ ተደርጎ የተላከልንን ወንጌል ነው የምንቀበለው እስኪ ተመልከቱት ጳውሎስ ምን እንደሚል አንደኛ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር አንድ ጀምሮ ላምበበው ረዝጀም ስላለ ንባቡን ብቻ ነብላችኋለሁ ስለዚህም ምክንያት አለ ጳውሎስ ምህረት እንደተሰጠን መጠን ተዚላችኋል ጳውሎስ ምህረት ተቀብዬ ነው ያለው ለጢሞቴዎስ ሲነግረውማ በጣም ነው ደስ የሚለው ሁለተኛ ጢሞቴዎስ ላይ አንደኛ ጢሞቴዎስ ላይ ጳውሎስ እንዲህ ብሎ ለጢሞቴዎስ ሲነግረዋል ኃጢአተኞችን ሊያድን ክርስቶስ ወደ ዓለም መጣ የሚለው ሰዎች ሁሉ ሊቀበሉት የሚገባ እውነት ነው። ኃጢአተኛ ነኝ ብላችሁ ነው የምታስቡት? ጳውሎስ የሚለው ስሙት። ስሙ ጳውሎስ የሚለው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ስሙኝ ጳውሎስ የሚለው ሰው ሁሉ ማመን አለበት የሚለው ጳውሎስ ይሄንን እዩት ምን እንደሚል ነገር ግን ሳላውቅ ባለማመን ችግሩ ምንድነው አለማመን
ባለማመን ስላደረኩት ራሱ ጳውሎስ ችግሩ ምን እንደነበር ታስታውሳላችሁ? የጳውሎስ ችግሩ እኮ ለአባቶቼ ወቀንቼ የእግዚአብሔር መንገድ ሳላውቅ አሳዳጅ ነበርኳል። ጳውሎስ የመጽሐፉን ቃል ሳያውቁ ከመጽሐፉ ውጪ በአባቶች ወግ ላይ ብቻ የተመሰረተ አመለካከት ካላቸው አሳዳጆች አንዱ ነበር። ድንገት በዛ አይነት አስተሳሰብ ሆናችሁ እየተቃወማችሁ ያላችሁ አላችሁ? እኔ ዛሬ እንደ ጳውሎስ እንድትሆኑ የክርስቶስን መገለጥ ነግራችኋለሁ። ጳውሎስ ያለው አንድ ነገር ነው። ያንን ወግ የሚያፈርሱትን በመቃወም በማሳደድ ህይወትን እስከ ማጥፋት ነፍሰ ገዳይ እስከ መሆን ድንገትም አሁን እኔ ራሱ ተናዳችሁብኝ ይሄ ልጅ እንዲህ ነው የሚያስበው ብላችሁ የራሳችሁን ግምት ወስዳችሁ ልታጠቁ ልትሳደቡ ቴክስት ልታረጉ ብዙ ነገር መታስቡ ሰዎች ልትኖሩ ይችላላችሁ። ግን እውነቱ እሱ አይደለም። እኔ እኮ ቻሌንጅ እያረኳችሁ ያለሁት ሰብስታንስ ያለው መጨረሻ የሌለው ከተረትና ከትውልዶች ታሪክ ውጡ ነው እያልኩ ያለሁት። ይሄ ደግሞ የኔ ኃላፊነት ነው። ምክንያቱም መጽሐፍ ለጢሞቴዎስ ጳውሎስ ሲያዘው ምን ብሏል? እንደዚህ አይነቱ ነገር እምነት ስለሌለበት ክርክርንና ጸብን ስለሚያመጣ ራቅ። ነገር ግን አንድ ነገር አርግ፣ በእምነት በፍቅር ተናገር ይላል። አሁንም እላችኋለሁ እንደ ጳውሎስ ባለማወቅ የምታረጉ ሰዎች ያላወቃችሁት ማመንን ነው። ሌላ ያላወቃችሁት ነገር የለም። ጳውሎስ ባለማወቅ አደረኩት ሲል እውቀት ስለሌለኝ ምናምን አይደለም ያለው ምንድነው? ባለማመን ስላደረኩት። አሁን በመሰብክላችሁ ወንጌል ብታምኑ ክርስቶስ በውስጣችሁ ይኖራል። የክርስቶስ መንፈስ ሲገባባችሁ አይናችሁ ይበራል። ከቅዱሳን ጋር ስትካፈላላችሁ በአብ ቀኝ ተቀመጣላችሁ። ከጳውሎስ ጋር በጳውሎስ መገለጥ ደስ ይላችኋል። ተመልከቱት ምን እንደሚል። ምህረትን አገኘው የጌታችንን ጸጋ በክርስቶስ ኢየሱስ ካሉ እምነትና ከፍቅር ጋር አብልጦ በዛ። በክርስቶስ ኢየሱስ ያለው ነገር ምንድነው? እምነትና ፍቅር። እዩት ጳውሎስ ምን እንደሚል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለውን ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ሁሉ እንዲቀበሉት ይገባል። ይህንን ቃል ሁሉ ምንም ሁን፣ እኔ የምሰብክልህ ወንጌል ይሄ ነው። ሁሉ ሊቀበሉት ይገባል። ሌላ ምስራች የለንም። አዎ ኃጢአተኛ ነክ፣ አዎ በሽተኛ ነክ፣ አዎ ደሃ ነክ፣ አዎ ከጨለማ በታች ነው ያለው፣ አዎ ከጨለማ መንግስት ጋር ከሰይጣን ጋር ቃል ኪዳን አርጋሃል፣ አዎ ጠንቋይ ቤት ሄደ ታውቃለህ፣ አዎ ሟርተኛ ቤት ሄደሃል፣ አዎ መተተኛ ቤት ሄደሃል፣ ብዙ ነገር አርጋሃል። አዎ ነገር ግን መጽሐፍ እንደዚህ ይላል፣ ክርስቶስ ኃጢአተኞችን ሊያድን ወደ ዓለም መጣ የሚለውን ቃል ሁሉ ሊቀበሉት ይገባል። ሁሉ ማንም በምንም ሁኔታ ውስጥ ያለ፣ አዎ የተለያየ እንደ ሶዶምና ጎሞራ እንዳሉት ህዝቦች አይነት ባህሪ ያለን ሰዎች እንኖራለን። ነገር ግን እናንተንም ሊቤዥ ሊያድን ክርስቶስ ወደ ዓለም መጣ። ሁላችንም ኃጢአት ሰርተናል፣ መርሳት የለብንም። ሁሉ ኃጢአት ሰርቷል፣ ለእግዚአብሔር ክብር ጎሎታል ይላል ሮሜ ምዕራፍ 3 ቁጥር 23 ላይ። ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ስለዚህ ነው ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው። ሁሉ ሊቀበሉት ደግሞ ይገባል። ለተቀበሉት ደግሞ የእግዚአብሔር ልጆች እንዲሆኑ ስልጣን ይሰጣቸዋል። ለተቀበሉት ምንድን ነው መቀበል ማለት? ዘላለም ሲቀልዱ እኛ ሰፈር ወንጌል ስንሰብክላቸው አውቶቢስ ተራ ነው የምንቀበለው ወይ? እኔ የአውቶቢስ ተራ ልጅ ነኝና አውቶቢስ ተራ ነው የምንቀበለው ነው፣ ቦሌ ሄደን ኤርፖርት ነው የምንቀበለው ይላሉ። የምንቀበለው ነገር አይደለም፣ መጤ ምናምን ይባላል። አይደለም ጎበዝ፣ አይደለም። በስሙ ለሚያምኑት መቀበል ማለት ይህንን ቃል ተቀብለ አዎ ብለ በልብ አምነ በአፍ ስትመሰክር ማለት ነው። ከኔ ጋር አሁን ኢየሱስ ክርስቶስ ኃጢአቴን ያድነኛል፣ ለእኔ ሞተው ከሙታን የተነሳው ለእኔ ነው ብለ አሁን በልብ አምነ ቃሌን በአፍ ስትመሰክር፣ ይህንን መጽሐፍ ወደ ውስጥ ስታስገባ ማለት እንግዲህ እንዲህ ነው የሚለው መጽሐፍ፣ የማስታረቅ ቃል በእኛ አኖረ ነው የሚለው። ከሰዓት የተነሳ ብዙ ልናገር አልቻልኩኝ። ነገር ግን ከኔ ጋር እንድትጸልዩ እፈልጋለሁ።
ኃጢአተኞችን ሊቀበል ሊያድን ክርስቶስ ወደ ዓለም መጣ የተባለው እውነት ነው። አሁን ኃጢአታችሁን ክርስቶስ ሲያስወግድ በሽታ ከላያችሁ ላይ ይወገዳል። የጨለማ ቃል ኪዳን ከላያችሁ ላይ ይወገዳል። የሞት አዋጅ፣ የሞት ስርዓት ከላያችሁ ላይ ይወገዳል። ፍርሃት ከላያችሁ ላይ ይወገዳል። እስራት ከላያችሁ ላይ ይወገዳል። የድግምት ኃይል የተደረገባችሁ ነገር ከላያችሁ ላይ ይወገዳል። አሁን የጌታን ስም የሚጠራ መጽሐፍ እንደሚል ይድናል። የጌታን ስም የሚጠራ ይድናል። አያፍርም ተብሎ ተጽፏል። አታፍሩም። ኢየሱስ ክርስቶስ ጌታ እንደሆነ ስትጠሩት አታፍሩም። ማንም በክፉ ኃይሎ ነው ሊያጠቃችሁ ቢሞክር በእናንተ ላይ ስልጣን የለውም። በእኔ ላይ ማንም ስልጣን የለውም። እኔ ክርስቶስ ነኝ። ክርስቶስ ከኔ ጋር አለ። ስለዚህ ድል በመንሳት ዞራለሁ። አሸናፊ ነኝ። ክርስቶስ በላዬ ላይ ስላለ በሕይወቴ መንገድ ላይ የሚሆነውን ሁሉ የእግዚአብሔር መልአክ ያነሷቸዋል፣ ያስወግዷቸዋል። ሰማያት ስለኔ ይሰራሉ። ልዑል ድንኳኔን ከቦታል። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራሉ፣ ከክፉም ያድኗቸዋል። መላእክቱን ስላንተ ያዛቸዋል። እግሮች በድንጋይ እንዳይሰናከሉ በእጆቻቸው ያነሷል ተብሎ ጽፏል። ስለኔ እግዚአብሔር ይህንን ሁሉ ትእዛዝ ሰጥቷል። የእርሱ ስለሆንኩ አባቶቼን ያገለገለ ሰራዊት የሆነ ማናየም የተባለው የአባቴ የያዕቆብ ሰራዊት በፊቱ የተገናኘው ያ ሰራዊት ዛሬም አሉ፣ ዛሬም ይሰራሉ፣ ዛሬም ስሙን ከሚጠሩ ጋር አሉ። አወላችኋለሁኝ፣ ስሙን ከኔ ጋር ብትጠሩ እነኚህ የእግዚአብሔር ሰራዊት አሁን የተናገርኳቸው ኪዳን ቃሎች ሁሉ ለእናንተም ናቸው። እኔ የአብርሃም ዘር ነኝ፣ የአብርሃም ወገን ነኝ። አምኜ ደግሞ በክርስቶስ ኢየሱስ ዳግመኛ ተወልጄ እግዚአብሔር ልጅ ሆኛለሁ። እላችኋለሁ አባቶቼ በሄዱበት መንገድ ከአባቶቼ ጋር በሰማይ ለመኖር ነው እምነቴ። የእነርሱ የጀመሩትን ይህን የወንጌል እውነት ነው ለእናንተ ዛሬ ነው የምናገረው። ከኔ ጋር እንጸልይ። እግዚአብሔር ሆይ ቃልህ እውነት ነው። በክርስቶስ ኢየሱስ አምናለሁ። ኃጢአተኛ እንደሆንኩ አውቃለሁ። ነገር ግን ኃጢአተኞችን ሊያድን ወደ ዓለም ኢየሱስ ክርስቶስ መጣ የሚለውን ቃል አምኛለሁ፣ ተቀብያለሁ። ኃጢአቴ ተከፍሏል። በዚህ የመታረቅ ቃል በእምነት ኢየሱስ ክርስቶስ ነው፣ ኢየሱስ ጌታ ነው፣ ከሞት ተነስቷል። አሁን ይህንን ቃል እመሰክራለሁ። አሜን። ሻሎም።